ሰላም እንደምን አላችሁ? ዛሬ ይዤላችሁ የመጣሁት አዲስ ቪዲዮ ነው። እሱም በጣም ቆንጆ ስልክ ነው። ያው አሪፍ ስልክ ነው። ዋጋውም ተመጣጣኝ ነው። ለኢትዮጵያውያን የሚሆን ነው። ስለዚህ ምን አዲስ ነገር አለው የሚለውንም አብሬ አያይዤ የምነግራችሁ ነው የሚሆነው። ሌላ ስልክ ደግሞ ስትገዙ ወይ ደግሞ ከመግዛታችሁ በፊት ምን ምን ማየት አለባችሁ የሚለውንም አያይዤ የምነግራችሁ ይሆናል። እስከ መጨረሻው አብራችሁን ቆዩ። ሳምሰንግ ጋላክሲ M52 5G እንደምታዩት ባለ 3 ካሜራ ነው። ሳምሰንግ ጋላክሲ በጣም ኤም ቤቶች በጣም አሪፍ ይሆን መጥቷል። ባትሪያቸውም ቆንጆ ነው፣ አስተማማኝ ነው። እስከ መጨረሻው ድረስ አብራችሁን ቆዩ። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የ5G ዩቲዩብ ቻናል ቤተሰቦች ሰላም ሰላም፣ እንደምን አላችሁ? አለን። ዛሬ ይዤላችሁ የመጣሁት ሳምሰንግ ጋላክሲ M52 128GB ነው፣ RAM 6 ነው። 5G ኔትወርክ 5G ይሰራል። ያው ስለ ስልክ ሪቪው እናደርጋለን። ስልክ ከመግዛታችሁ በፊት ኦሪጂናል ና ኮፒ ስልክ እንዴት እንደምትለዩም ጭምር ማሳያችሁ ይሆናል። ኦሪጂናል ና ኮፒ ስልክ እንዴት እንደምትለዩ ጭምር ማሳያችሁ ይሆናል። ሁለተኛ ደግሞ ዋጋ፣ ስልክ ከመግዛታችሁ በፊት ደግሞ ማየት ያለባችሁ ስቶሬጅ፣ ባትሪ፣ ካሜራ እነዚህን ታያላችሁ። ይህን ደግሞ አብሬ አያይዤ የምነግራችሁ ይሆናል። ሙሉ ስፔሲፊኬሽኑን ስለ ስልኩ መረጃ የምነግራችሁ ይሆናል። አብራችሁን ቆዩ። ስልኩን ሃርድዌሩን ስነግራችሁ ከላይ ምን አዲስ ነገር አለው ካላችሁኝ፣ ባለ 3 ካሜራ ነው። እንደምታዩት ባለ 3 ካሜራ ነው። እዚጋ ፍሌሽ አለው፣ እዚጋ ሎጎ አለው፣ ሳምሰንግ የሚል ሎጎ አለው። እንደገና እዚጋ ሞዴሉ የተጻፈበት ስለ ስልኩ አንዳንድ መረጃ፣ አይሚ ነምበር፣ ሞዴሉ፣ ራሙ እዚጋ ይጻፋል እና አገሩ የተመረተበት ሀገር እዚጋ ይጻፋል። ከታች በኩል ምን አለው? ከታች በኩል ስፒከር ከታች ነው። ቻርጅ ቦታ ከታች ነው። ማይክ ከታች አለው። እንደገና በቀኝ በኩል አሻራ በቀኝ በኩል ነው። እንትን አለው አሻራ በጎን መስነሻ፣ ፓወር በተን፣ ድምጽ መቀነሻ መጨመሪያ በጎን ነው። ከላይ ማይክ አለው። ከላይ የማይክ አለው። ሰልፊ ካሜራ መሀል ላይ ናት። ከላይ መሀል ላይ ናት። ሲም በጎን ነው። ከላይ በኩል በጎን ነው። ሁለት ሲም ካርድ ይወስዳል። ባለ ሁለት ሲም ካርድ ነው። እንደምታዩት ይህንን ሪቪው ሙሉ ከነዋጋው ሪቪው የምናደርግ ይሆናል። ሌላም ስልክ የምትፈልጉ ካላችሁ ቴሌግራማችን ላይ እዛ ላይ ያለ እዛ ላይ ገብታችሁ ማየት ትችላላችሁ። ለዚህ ቻናል ግን አዲስ ከሆናችሁ ሰብስክራይብ አድርጉ፣ ነባር ከሆናችሁ ላይክ፣ ከጠቀማችሁ ሼር እያደረጋችሁ ሀሳብ አስተያየታችሁን ኮሜንት ላይ አስቀምጡልኝ። አሁን ወደ ሪቪው እንግባ። ስለ ስልኩ ሪቪው ሙሉ ሪቪው ሶፍትዌሩን ሪቪው እናደርጋለን። ስልክ ከመግዛታችሁ በፊት እነዚህን ነገር ማየት አለባችሁ። አሁን ወደ ሪቪው እንግባ። ውድ ተመልካቾቼ ኦሪጂናል ስልክ በዚህ መንገድ ነው መለየት የምትችሉት። ኦሪጂናል የሆነ ስልኮች ኮከብ መሰላል ዜሮ መሰላል ስትነኩ ልክ እንደዚህ ይመጣላችኋል። ይህንን ቼክ ታደርጋላችሁ። ኦሪጂናል የሆነ ስልኮች ማለት ነው። ኮፒ የሆኑ ስልኮች አይመጣም። አንዱ መንገድ ይሄ ነው። ሌላ ደግሞ አምስትና ከዛ በላይ ያሳየኋችሁ መለስ ብላችሁ ማየት ትችላላችሁ። እንዴት ተደርጎ ነው ኦሪጂናል ና ኮፒ ስልክ የሚለየው የሚለውንም ቪዲዮ ላይ ሰርቼላችኋለሁ። በዚህ መንገድ ማንኛውም ስልክ ስትገዙ ቼክ ታደርጋላችሁ ማለት ነው። ኮከብ መሰላል ዜሮ መሰላል። አሁን ወደ ሙሉ ፉል ስፔሲፊኬሽን ስንገባ ሳምሰንግ ጋላክሲ M52 5G ቴክኖሎጂ ኔትወርክ ከ2G እስከ 5G ነው የሚሰራው። በጣም ቆንጆ ሆናል። አሁን ኢትዮጵያ ላይ 5G መስራት ጀምሮ አዲስ አበባ ላይ ያው አሪፍ ነው ማለት ነው። እንደገና ምርቱ 2021 ምርት ነው። ሳምሰንግ ጋላክሲ ቦዲ ዳይሜንሽኑ ልኬቱ የስልኩ 164x76 እንደገና 7.4 ሚሊሜትር ነው የስልኩ ልኬት። ክብደቱ 173 ግራም ነው። በጣም አሪፍ ነው። ቀለል ያለ ነው፣ ከባድ አይደለም። እንደገና ግላስ ነው ፊት ለፊቱ ጎሪላ ግላስ ተገጥሞለታል። ፕላስቲክ ፍሬም ነው ዙሪያውን እና ጀርባው ደግሞ ፕላስቲክ ጀርባ ነው። ባኩ ባለ ሁለት ሲም ካርድ ነው። ተጨማሪ ሚሞሪ ካርድ ይወስዳል። ስክሪኑ ሱፐር አሞሌድ ፕላስ ነው። 120 ሄርዝ ነው። ሳይዝ 6.7 ኢንች ነው ስልኩ። 108.4 ሴንቲሜትር ስኩዌር ማለት ነው። ሪዞሉሽን 1080x2400 ነው። ፕሮቴክሽን ያው ጎሪላ ግላስ 5 ነው የተገጠመለት። ስክሪኑ በቀላሉ የሚሰበር አይደለም፣ በጣም ጠንካራ ነው። ምንም ነገር አይቧጭረውም።
አንድሮይዱ 11 ነው ወደ 12 አፕግሬድ ማድረግ ይቻላል ወደ 12 ማሻሻል ይቻላል ቺፕሴት ኳልከም ነው ቺፕሴቱ ጂፒዩ CPU Qualcomm chipset Qualcomm now GPU octa-core GPU Adreno 64642 L now እንደገና micro SD card ከ SIM card ጋር አብሮ ይወስዳል 128 GB ነው 128 GB RAM 6 ነው ጀላችሁ የመጣውት 128 GB RAM 8 አለ እናንተ የሚመቻችሁን ምርጫችሁን መግለጽ ትችላላችሁ አኔ ግን 128 GB RAM 6ቱን ዋጋ ምናግራችሁ ይሆናል መጨረሻ ላይ ካሜራ 64 ሜጋፒክሰል ዋይድ ነው 12 ሜጋፒክሰል አልትራ ዋይድ ነው 5 ሜጋፒክሰል ማክሮ ነው እንደገና ፍሌሽ አለው ቪዲዮ 4K ነው የሚቀርጸው ባለ 3 ካሜራ ነው ቪዲዮ 4K ነው የሚቀርጸው በጣም ጥርት አድርጎ ነው የሚቀርጸው ሰልፊ ካሜራ 32 ሜጋፒክሰል ነው 4K ነው እሱን ቪዲዮ የሚቀርጸው